መናፍስት የሚለው ቃል አሉታዊ ትርጉም የለውም። በነገር ላይ እርኩስ ከሆነ እርኩሳን መናፍስት ተብሎ ሊገለጥ ይገባል። መናፍስት ረቂቅነታቸውን ነው የሚያሳዩ። ሙሴ ፈርዖን ፊት ሲቀርብ ፈርዖን የራሱ የሆኑ ጠንቋዮች ነበሩት አይደል? ሙሴ የሚያደርገውን ነገር ያደርጉ ነው። የሰውን ልጅ ልብ 10 ያደርገዋል፣ የእሱን 5 ያደርገዋል። ነው በእውነት በእጁ አበጀው፣ ትንፋሹን እፋልበት። የትኛው መልአክ ላይ ነው የእግዚአብሔር ትንፋሽ እፍ ተባለ የሚለው? ግዘፍ ነሱ በሰው ተመስሎ እኮ መጥቶ እኮ ይጎትታል እኮ ከጸሎት እኮ። ያለ አይን ለዘመናት የነበረው አይን ያበራለት ሂድና በሰሊሆም ውሃ ተጠመቅ አደለ ያሉ። እንዳለመታደል ሆኖ የባዕድ አምልኮ ልምምድ አለ ሀገራቸው። በነፍስ ወከፍ ይደርሰናል ማለት ነው። ጠንቋዩ አንተን በልቼ ነው አመድ በልቼ ነው መውጣ ይልላ። ልጅቷን አመድ ያስበላት እሱ ሆድ የለው እሱ ጥርስ የለው አመድ ማስቀመጫ የለው አካሉ። ትገረማለህ እኮ የእከሌ ሴጣን እንዳለው ተብሎ ሪፈር ይደረጋል። የእሱ ንግግር እዛ እኛም ቤት መጣላ ይ ነገር በቃ ማይክ ይዞ መቁጠሪያ ይዞ እንዳልከው መስቀሉም ይዞ መቼም ንግድ ሆኗል። መርካቶ ሎ ይደር ክነቱን ሰጩ ማን እንደሆነ አይታወቅም። ኧረ አንተን ያክል ሴጣን አስለቃቂ የለም ይልልሃል። በቃ ራሱ ለራሱ ምስክር አጋንንትን በአጋንንት አለቀ ያስወጣል ይላል። ይሄ ነው አየህ፣ ምን አይነት ዝቅጥት ውስጥ ነው ያለ ነው በእውነት። በዚህ በክህነት ተዋረድ ውስጥ አጥማቂ የሚል ተዋረድ የሚያመጣልኝ ካለ ታረማል። ዞሮ ዞሮ ምንድነው ተጎጆ ማን ነው? ምእመኑ በቃ እንደ እሪያ እንደ አህያ ሜዳ ላይ አዋራ ላይ ጭቃ ላይ ያንከባለሉት ገንዘብ ይሰሩበታል። ነገር ያሉ ሰዎቹ ኢንተርፕሮነር ናቸው። የቱ ቦታ ላይ ነው ሐዋርያት የሰዎችን ነውር የገለጡት? ኳስ ሆኖ ከቀረበ ማንም ይጠልዘዋል። ምንም እንትን የለውም እኮ ከምታየው ነው አሉ። እህተ ማርያም መጣች መጠለዝ ነው። ገብረ ማርያም መጣ መጠለዝ ነው። ባለ መቁጠሪያው መጣ መጠለዝ ነው። የሰይጣን ማስለፍለፍ ማናገር ቁጭ ብሎ ዲል ማድረግ ያሉ ከሰይጣን ጋር እንደ ተው እንጂ የታደሉት እኮ ከመላእክቱ ጋር ነው የሚያወሩት። የተለያየ አይነት ፍትወተ ቀስቃሽ ስታይል ፎቶ የተነሳች ሴት ምስል ብዙ ሼር፣ ብዙ ላይክ፣ ብዙ ክርስቶስ ታምራት ሲያደርግ አጋንንትን በአጋንንት አለቃ ያስወጣል ብሎ ተናገሩት። በልማድ ያውቁታል አየ እነሱ። ምክንያቱም ከአጋንንት ጋር ጥሩ ልምምድ ያላቸው አሽከርነትም ያላቸው ስለነበሩ ማለት ነው። እንግዲህ አየህ መጽሐፈ ሄኖክ ላይ ሰይጣን ለተለያየ ዓላማ የሰው ልጅ እስከ ጥግ ድረስ ሄዶ ለማጥፋት የሚመቸውን ተግባራት፣ ስትራቴጂዎች ሁሉ ነድፎ ሰዎችን አለማምዷል። እከሌን ይህንን አስለመደው፣ እከሌን ዘፈን አስለመደው፣ እከሌን ደግሞ ጥንቆላ፣ እከሌን እንደዚህ እያለ ይገልጣል መጽሐፈ ሄኖክ ላይ። ልምምዱ ያው ነቁ እሱ ነው መነሻው። የክፉ ነገር ሁሉ ባለቤት እሱ ነው። ስለዚህ የሰው ልጅ እያሰለጠነ ነው የመጣው ማለት ነው። በየትኛው መንገድ አድርጎ መያዝ እንደሚችል ቅድም እንዳልኩት ልምድ አለው ብለዋል አቡነ ሽኖዳ ሳልሳዊ፣ የረጅም ዓመት ልምድ። ስለዚህ እኛን ለመጣል አይቸግሩም። ምን ሲሆን? ራሳችንን ስንጥል ማለት ነው። ራሳችንን መጣላችንን ሲያይ እርግጠኛ ሲሆን ይቀርባል። ለራሳችን ክብር ካለን መንገዳችንንም ስለምናውቅ ራሳችንንም ስለምንጠብቅ ስለምንጠበቅ ከብዙ ነገር አይቀርብም፣ አይችልም። ስለዚህ እኛን ለመጣል እሱ ይተጋል፣ እንቅልፍ የለውም አይደል? ቅዱስ ጳውሎስ ምን ይላል?
በዚህ ዓለም ያለን ተጋድሎ ከመታዩ ግዛት መስተው ከመታዩ ኃይላት ጋር አይደለም። የዚህ ዓለም ግዥዎች ከሆኑ ግዢ ማለት ዓለምን ፈጥሮ አይደለም። ዓለም የሚለው ሐሳቡን ነው። ዓለማዊውን ሐሳብ ማለት ነው። ግዢ ከሆኑ ረቂቃን መናፍስት ጋር ነው ትግላችን፣ ግብግባችን። ክርስቲያኖች እንደዛ። ስለዚህ ይሄንን ግብግብ ምናሸንፍበት መሳሪያ ምንድነው? በቃጥብራችንን ክርስቶስን ልበሰው ይላል። ክርስቶስን ሁለንተናችንን አድርገው። ካልሆነ አየህ፣ እሱ ሰው አለማምዷል አይደል? ያለማመደ መጥቷል። አሁንም የሚያለማመዳቸው መከራ በመጽሐፍ የተገለጡ ለምሳሌ አሁን በዘመነ ሙሴ ብታነሳ ሙሴ ፈርዖን ፊት ሲቀርብ ፈርዖን የራሱ የሆኑ ጠንቋዮች ነበሩት አይደል? ሙሴ የሚያደርገውን ነገር ያደርጉ ነበር። በቃ አሰልጥኗቸው ብቃት ሰጥቷቸዋል እስከሚችለው ልክ ድረስ ነው። ግን በነገርህ ላይ ሄዶ ሄዶ የሚቆምበት አለ። መንፈሳዊ ስትሆን ግን በእግዚአብሔር መንፈስ ቅኝት ውስጥ ያለህ መንፈሳዊ ስትሆን ግን መንፈሳዊ ሰው ሁሉን ይመረምራል። እርሱ ግን አይመረምርም ነው የሚለው መጽሐፍ። አይመረምርህም፣ አንተ አይችልማ። አንተ ግን ትመረምረዋለህ። ይገርምሃል፣ መቃብያን ላይ እኮ የሰው ልጅ ልብ 10 ያደርገዋል፣ የእሱን 5 ያደርገዋል። በሚገርም አገላለጽ ተሸናፊ ማለት ይሄ ነው። አይ የሰው የበለጠ ነው። ከፍጥረቱ ጀምሮ እግዚአብሔር በሰው ላይ ካለው ዓላማ ጀምሮ እና ለሰው ልጅ ካደረገለት ጀምሮ ብታይ ሰው የበለጠ ነው። ሰይጣንም እንግዲህ ሰይጣን ተደርጎ ባይፈጠርም መልአክ ተደርጎ ቢሆንም የተፈጠረው እግዚአብሔር ፍጥረት ነው አይደል? መልአክ ነው እግዚአብሔር የፈጠረው። ቅድም አንስተነዋል። እግዚአብሔር መልአክ ነው የፈጠረው። ራሱን ምን አደረገ? በግብሩ ሰይጣን አደረገ። ከሃዲ ውሸታ፣ በዛው ቀጠለ። ሰውን ማን ፈጠረ? እግዚአብሔር ፈጠረ። ፍጥረታቸው ላይ ግን ገብተህ ቅዱሳን መላእክት በዕለተ እሑድ ተፈጥሯል፣ አብሮ ተፈጥሯል አይደለ? ሳጥናኤል ንግግር ነበር በእግዚአብሔር ዘንድ ነፍጠር የሚል አታገኝም። ሙሴ ጽፎላ አታገኝም። በአርምሞ ፈጠራቸው ነው። እንዲሆኑ አሰበ። ሆኖ ተገኙ። መናፍስት አደረጋቸው። መናፍስት የሚለው ቃል አሉታዊ ትርጉም የለውም። በነገር ላይ እርኩስ ከሆነ እርኩሳን መናፍስት ተብሎ ሊገለጥ ይገባል። መናፍስት ረቂቅነታቸውን ነው የሚያሳየው። የሰው ፍጥረት ጋር ነው። እግዚአብሔር አሰበ፣ ተናገረ፣ በእጁ ሰራው። ምን ብሎ አሰበ? ሰውን ስለመፍጠር አሰበ። ምን ብሎ ተናገረ? ንግበር ሰብአ በአርአያነ ወበአምሳሌነ፣ ሰውን በአርአያችን ለምሳሌያችን ንፍጠር። በጣም ግሩም። ከዛስ እግዚአብሔርም ሰውን ከምድር አፈር አበጀው። በምኑ ማለት ነው? በእጁ። በአፍንጫው የህይወትን እስትንፋስ እፍ አለበት፣ ሰውም ህያው ፍጥረት ሆነ። ድንቅ ነው በእውነት። በእጁ አበጀው፣ ትንፋሹን እፍ አለበት። የትኛው መልአክ ላይ ነው የእግዚአብሔር ትንፋሽ እፍ ተባለ የሚለው?
ይሄ ክቡር ፍጥረት የተፈጠረበትን ዓላማ ሙሴ ይነግራል። ሰውን እንፍጠር ብሎ የምድር አራዊትን ይገዛ ዘንድ ይነዳ ዘንድ አማልክት ዘበጸጋ የጸጋ አምላክ ተብሎ ማለት ነው። ቅዱሳን መላእክቱ ቅድስና እንጂ እርኩሰት የማይስማማቸው፣ ንጽህና እንጂ ቁሸት የማይስማማቸው በባህሪያቸው መላእክቱ ሰውን ለማገልገል ይላካሉ አይደል? ይላካሉ። ታዲያ ሰው ምንድን ነው? አንተ እንዴት ታነጻጽረዋለህ ከአንድ ከወደቀ አካል ጋር? ራሱን ካቆሸሸ የቆሻሻ ድሬቶ ከለበሰ መገለጫው ጨለማ ከሆነ አካል ጋር እንዴት ታነጻጽረዋለህ? ይሁን እንጂ አየ ሰው በዛ ኃይል ጎትጓጅ አሳሳችነት ቅድም እንዳልነው መንገድ ሳተ እንዳይሆነ ሆነ አይደል? ዝም አለው እግዚአብሔር። ከልጅ ልጅ ተወልጄ አድንሃለሁ። ኧረ እንደው እግዚአብሔር በእውነት ምን አይነት ድንቅ አምላክ ነው? በሰው ላይ ያለው ዓላማስ ምንድን ነው? የሰው ልጅ ክብሩን እውነት በማሰብ ሄደን በምናብ ሄደን ደርስበታል። አድናለሁ አለ፣ ቀጠሮ ገባለት፣ ባለው ቀን መጣ፣ እንዳለውም ከልጁ ተወለደ። አይገርምም? እግዚአብሔር ማይታይ ማይዳሰስ ማይጨበጥ ባህሪው እሳት የሆነ ዓለምን የፈጠረ የሚመግብ ዓለምን በእጁ የያዘ በራሱ ዓለምነት የሚኖር ዓለም በእፍኙ ማትሞራ እግዚአብሔር በውሱን ማህፀን ለማ ለሰው እንዴ? ታዲያ የት ነው ያኛው አካል? እንዲህ ክርስቶስ አካላዊ ቃል ወልድ ኢየሱስ ክርስቶስ ሰው የሆነለትን ሰው ይቅርና ክርስቶስን ይቅርና እግዚአብሔርን ይቅርና ቅዱስ ገብርኤልን ማሸነፍ ችሏል። በፊቱ መቆም ችሏል። አየ እኛ እኮ መሳሪያችን በጣም ቀላል፣ በጣም ቀላል። እንዳይደርስብህ ድራሹ እንዲጠፋ ካንተ በጣም ቀላል። በስመ አብ ወወልድ ወመንፈስ ቅዱስ በእምነት ሆነ እንዴት ይቆማል? በምናክ አራታው ስመ ስላሴ መጥራት አቡነ ተክለ ሃይማኖት ስትለው ቅዱስ ገብርኤል ስትለው ቅዱስ ሚካኤል ስትለው ገብረ መንፈስ ቅዱስ ስትለው ቅዱስ ያሬድ ስትለው አባ ጊዮርጊስ ስትለው አባ አንጦን ስትለው ይቆማል? አየህ ክርስቲያን መንፈሳዊ ሰው በሰይጣን ላይ ያለውን ስልጣን መጽሐፈ መለኮሳትን ግባ እናየው። እንዴት ይጫወቱበት እንደነበር በቃ ይጫወቱበት ነበር። እና አባ አንጦንስ እኮ እሱ ከጸሎት ሊያናጥብ ከተጋድሎ ሊያናጥብ ይጠቀጥቃል። ግዘፍ ነሱ በሰው ተመስሎ እኮ መጥቶ እኮ ይጎትታል እኮ ከጸሎት እኮ ልታመልጠው ነው። እንደዛ ነበር የሚያደርጋቸው ቅዱሳን። ሲያስተጓጉል ጸሎት፣ ሲያስተጓጉል ጾም፣ ሲያስተጓጉል ንስሐ ትርምት
አይ ባላምስ ልብ አይደል? የልብህን እኮ አያውቅም እኮ ቃል ካልወጣህ አያውቅም የልብህን። እኔ በምን አውቅም? እንዴ ችሎ ገብቶ አይችልማ። ቃል ስታወጣ ያችን ከሊዝና ይራኮታል። አባ አንጦንስ አንድ ጊዜ እንደዚህ ያደረገው ይባላል። በበዓቱ አስቸገረው። ከዚህ ጊዜ ጀምሮ ገዳም የአንድ ገዳም ስም ጠራና፣ ገዳም ማለት እንግዲህ መደበዳል። ገዳም ሄጄ ነው ምጾሞ ምጸልዮ ምሰግደው ብሎ ተናግሮላል። ሞኝ የተላለ የሮጠ ሄዳ እዛ ሊጠብቅ እዛ ሊያስተጓጉል። አባታችን በረከቱ ይድረሰን። እዚህ ጸሎቱን ያጣድፋል፣ ከእግዚአብሔር ጋር ይገናኛል፣ ቅዱሳኑን ያወል በመንፈስ ይነጋገራል ሌላ ገዳማት ላይ ካሉ አባቶች ጋር። ወደዚህ መተህ ከላይ እየተንሳፈፍክ ወደ ታች እያየሁ መኮርኮም ስትችል፣ እሱ ያሰለጠናቸው ያለማመዳቸው ሰዎች ሰለባ ለመሆን እግር ስር ሄደ ትወጠፋል። አንደኛ በቤተ ክርስቲያን ስርዓት ውስጥ ይሄ አይነት አካሄድ የት ቦታ ነው ያለው? በዚህ አይነት መልክ አስመስለው ሰዎችን እያባበሉ ትክክለኛ መንፈሳዊ ህይወት፣ ክርስቲያናዊ ማንነት እንዳይኖራቸው በጊዜያዊና በሚታይ በወከባ ነገር እየተታለሉ ለሰዎች ተገዢ፣ ለሰይጣን መንፈስ ተገዢ እንዲሆኑ ሲያደርጓቸው እኔ ጥፋተኞቹ አድራጊዎቹ ሳይሆኑ ተደራጊዎቹ ናቸው እንድል ነው የሚያደርገኝ። ወደሽ ከተደገፋሽ ማነው ከተደፋሽ ቢረግጦሽ አይክፋሽ አይደለ? አዎ እንደዛ እኮ ነው። አየህ፣ ጸበል መጽሐፍ ቅዱስ ታሪክ ውስጥ በተለያየ ስፍራ ላይ ታገኘዋለህ። በኦሪቱም በለው በአዲሱ ታገኘዋለህ። አስፈላጊነቱን ባለቤቱ ራሱ ሂድ በዚህ ጸበል ተጠመቅ ብሎ በመግለጥ አረጋግጦታል። እነ ንዕማን በጸበል ተጠምቀው ከለምጻቸው ድነዋል አይደለ? ያ ያለ አይን ለዘመናት የነበረው አይን ያበራለት ሂድና በሰሊሆም ውሃ ተጠመቅ አይደለ ያለው? ምንድነው እግዚአብሔር በተለያየ አይነት የእርሱ ፍጥረት ላይ ኃይሉን እያሳደረ ሰዎች ከስጋ ድካም ከስጋ ሕማም እንዲድኑ እንዲፈወሱ ያደርጋል። ምን ጥርጥር የለውም። ግን የሆነ ኃይል መጥቶ የሆነ አካል አሁን ቅድም አንተ እንዳልከው በቃ ሰይጣን ሁሉን ማድረግ እንደሚችል እንደተቆጣጠረ በቤተ መቅደስ ውስጥ ሁሉ እኮ ስልጣን አለው ብለው እስከ መናገር ሊደፍሩ ይችላሉ። አልተናገሩምስ ብለህ ነው? በቃ ምን የሚንሳ ነው አለ በቃ የሚሉ ማለት ነው። ያገዝፉብሃል። በቃ እሱ ምን ትሆናለህ አንተ? ትፈራለህ። ከእምነት ትወጣለህ ማለት ነው ስትፈራ። በእግዚአብሔር ላይ ካለህ መታመን ትወጣለህ። ምናልባትም ደግሞ እግዚአብሔር አየህ አንተ ደጅ የጠናህ እስኪመስልህ ድረስ ለምትጠይቀው ጥያቄ በአንተኛ ፈጣን መልስ አላገኘ ይሆናል። ሾርት ከት ትጠቀማለህ። ኮምፒውተራይዝድ ሆነህ የለ በቃ ኮምፒውተር ደግሞ ሾርት ከት ይመቸዋል። ለምን ትለፋለህ? ፋይሉን በቅርብ ታገኘዋለህ ክሊክ አድርገህ። ለዛ እንደዛ ነው። አየህ ብዙ ሰው አየህ ለአጥማቂ ሰለባ መቁጠሪያ ለሚቸረችር ዘይት ለሚቸረችር አጥማቂ ለሚባል ፕሮፌሽን
አዚ ፕሮፌሽን እኮ ነው ማለት ቤተኛው የቤተክርስቲያኒቱ ተዋረድ ውስጥ ቦታ እንዳለው አይ ዶንት ኖ አላቅም ቅዱሳኑ ቀደም እንዳልኩት ጸላቸው ጨርቃቸው ይፈውስ ነበር ተጠይቀውም ተጎትጉተውም አይደለም የሰው ልጅ ከሰይጣን ቁራኝነት ነፃ መሆን ስላለበት ለመንግስቱ ክርስቶስ መውረስ ስላለበት ለዛ አላማ ብለው ከመንፈስ ቁራኝነት ነፃ ያረጉ ነበር ባለፉ ጊዜ ጥላቸው ሲነካው ሪ ብሎ ወጥቶ ይሄዳል ጨርቃቸውን ሲያሳርፉበት ሪ ብሎ ተጠይቀው አይደለም አስፈቅደው ነው ጭምር እኮ ለትድን ትወዳለህ ገንዘብ ስጡኝ እኛ ያለን ይሄ ነው ይሄን ልናደርግልህ እንችላለን ዳን አካንድ ቃል ምክንያቱም ቃላቸው እግዚአብሔር ነው በቃ ተቀድሷል እዚህ በንግግር በብልጠት የሰውን ስነ ልቦና አቢዩዝ በማድረግ በመመዝበር ልቦናውን ምስብር ያደርጉታል መጀመሪያ ባዶ እንደሆነ ሲያረጋግጡ የራሳቸውን ሀሳብ ይጭኑበታል የሰው እኮ ቡዳ መንፈስ እንትን ሰርቶብህ በዚህ ተሰርቶብህ ምናምን ነው የመንፈስ አይነቶች ብሎ ሲዘረዝሩ ሰምታታችሁ በድፍረት ጥናት አድርጌያለሁ ያለኝ ሰው ሁሉ አለ ምንድነው መሰለህ እንዳለመታደል ሆኖ የባዕድ አምልኮ ልምምድ አለ ሀገራችን ውስጥ ሁሉ ማህበረሰብ ውስጥ በጣም ሐራሽ ሆነ ለዘመናት የዘለቀ የባዕድ አምልኮ ልምምድ አለ ዛር ጠንቋይ ቃልቻ አለ ስቲል አረናል እዚህ አዲስ አበባ ውስጥ ስንት ጠንቋይ አለ መጠናት ተደርጎ አንድ ጊዜ ያስደነግጣል ቁጥሩ ቢገለጽ ቁጥሩን ሰምቼ ደንግጫለሁ በነፍስ ወከፍ ይደርሰናል ማለት ነው ጠንቋይ ሆኖ ምንድነው አየ ኒድ ሲኖር ምንድነው ዴማንዱ ሲኖር ሰፕላይ ነው ነዛር ገበያ ማርኬቲንግ እኮ የማርኬቲንግ ፕሪንሲፕል ፕሪንሲፕልን ተከትሎ ነው ያለው በጣም ቢዝነስ ማን ናቸው የሚገርም ነገር ቢዝነስ ማይንድድ ናቸው ሚዲያው ዩቲዩብን ይጠቀሙታል ቲክቶክን ይጠቀሙታል በቃ ፕሮሞሽኑ ምኑ ልነግርህ አልችልም ክሩ አላቸው ቲም ኤግዞስቲቭሊ ነው የሚሰሩት ኤግዞስቲቭሊ ሰው ደግሞ ያለምንም ስላለ ለምን እነሱ ወደዚህ ገቡ ፍላጎቱ ዴማንዱ ስላላይ የሰው ደግሞ በቃ እየተንከባለለ የመጣ የባዕድ አምልኮ ልምምድ አለ እንደው ለጋብቻ የተመኛትን ሴት እኮ በጤነኛ መንገድ ማግኘት የሚፈልግ ወንድ ቁጥሩ ራሱ አናሳስ ከሆነ ድረስ የሆነ መንገድ ይሻል ማለት ነው ተለሳልሶ ገብቶ አንደበቱን አሳምሮ እንደምንም ብሎ አሳምኖ ጋብቻ ቅዱስ ነው ወደዛ እንደመግባት መንገድ ያሰሳል የመጀመሪያው ይዋሻል ማለት ነው ሲዋሽ ምን ሆነ ጣራው አይደል አጀሪውን የውሸት ባለቤት እሱ ነው ይዋህ ያለኝ ያለኝ በዛ ገብቶ በዚህ ወጥቶ ምናምን ብሎ ይቆናል ደና አድርጎ ያቀልጥላል እንደ ቅቤ እቺንስስ ልብ እሱ አልሰምር ሲለው ወይ ደግሞ አልተማመን ሲለው አጋዥ ይፈልጋል አየ ማረጋጋጫ እና ማተም እዚህም እዛም እያስቀበረ ይዞ ይዞራል ይሄንን ደግሞ አየ ሰይጣን አለማምዶል ቅዱም እንዳልኩ ማለት ነው ለሰዎች ወጣ አሰልጥሟቸዋለን አድርጉ አንድ ተሞክሮ ላነሳለ ይችላሉ ልጅ ሆኜ በአገልግሎት በመንፈሳዊ ምልልስ በነበርኩበት አጥቢያ ላይ ጸበል አገልግሎት ይሰጥ ነበር እና እንደ ድል ሆኖ ሰዎች ሲጠመቁ እዛ ቦታ ላይ በቃ የሆነ ነገር በማቀበል አንዳንድ በቃ እናረጋለን በልጅም እንትን ማለት ነው እና የነበረው ድራማ ደግሞ ይስብሃል
ድራሚስት ነው፣ በጣም ቲያትረኛ ነው። በቃ ለነግርህ አልችልም። ጸበል ስፍራ ላይ የሚሰራውን ቲያትር ትደነቃለህ። ሄዳ ታቅም ጻድቃኔ ደብረ ሊባኖስ የሚገርም እኮ ቲያትር እኮ ነው። ዲ ጥሩ ደራሲ እኮ ነው፣ ጥሩ ተዋናይ እኮ ነው። ምን ያደርጋል? አናዞት አናዞት፣ አንተ ማነህ? እንዴት መጣ? ከየት መጣ? ምናምን እንደዚህ። አሁን ትወጣለህ? አትወጣም። እወጣለሁ። ውጣ። አንተን በልቼ ነው አመድ በልቼ ነው ማውጣ ይላል። ልጅቷን አመድ ያስበላት እሱ ሆድ የለው እሱ ጥርስ የለው አመድ ማስቀመጫ የለው አካሉ ላይ። ልጅቷን አመድ ያስበላታል ወይ ሰውየውን አመድ ያስበላል? ዘፍኜ ነው መውጠው ልጅ አቅልጦ ይዘፍንላል ቤተክርስቲያን ግቢ ውስጥ። አንፎርቹኔትሊ እዚህ አጥቢያ ላይ እንዲሆናል እንዲሆናል እንዲደረጋል እንዲደረጋል ምናምን ምናምን ብሎ ሁሉ ያወራልሃል ማለት ነው። የእሱ ምስክርነት ታማኝ ተደርጎ ይወሰዳል። ከዛ ትገረማለህ እኮ የእከሌ ሴጣን እንዳለው ተብሎ ሪፈር ይደረጋል። ላይ የእሱ ንግግር የእከሌ ሴጣን እኮ እንዲህ ብሏል፣ አያችሁ ይሄ እንዲህ የሆነው ነገር አጥቢያው ሊታመስልህ ይችላል ማለት ነው። የከሌ ሴጣን እኮ ብሎ ነበረ እኮ አጣላችኋለሁ ብሎ ያው አጣላችሁ ይልልሃል። ጀማው የሆነ ቤት ላይ እንደዚህ አይነት ልምምድ በጣም ገዝፎ ሰፍቶ አታይም? አዳራሾች ላይ ባሉ ከዚህ ከመናፍስት ጋር ሰውን በጣም አስተሳስሮ የሌለ አይነት ቅዠት አለሙ ውስጥ ከቶ እዛ ለእሱ ደግሞ ምስክርነት የሚወስድ በጣም በቃ ኖርማል ሆኗል። እሱ ኖርማል ሆኖ የዘመናችንም ንግግር እኮ አይደል? የፈለገ ነገር ቢሆን ኖርማል ኖርማል ሆኗል። አንተ እኮ ከሌ 10 ዓመት ይነግሳል ይልልሃል ማለት ነው። ይመጣል ብሏል። በቃ እሱ ምስክርነቱ ሴጣን ነው። አንዴ አንተ ነብይነት ይለዋል እኮ በሰይጣን ምስክርነት ነብይነቱን ያስረግጣል። አሜን ይላል። እሱ እልል በሉ ምዕመናን ይልልሃል። እኛ ቤት ደግሞ እ ወከባማ ለእሱ ምቾቱ አይደል እንዴ? ምቾቱ እኮ ነው። እዛ እኛም ቤት መጣላ ይሄ ነገር በቃ ማይክ ይዞ መቁጠሪያ ይዞ እንዳልከው መስቀሉም ይዞ መቼም ነግዶናል። መልካቶ ሎ ይደር ክህነቱን ሰጪው ማን እንደሆነ አይታወቅም። ትክክለኛ ይሁን ምን አይታወቅም። ኢንፎርማል የሆኑ ኢ ቤተክርስቲያናዊ የሆኑ ድርጊቶች፣ ተውኔቶች ታያለ። ከዛ ምስክርነት ቪዲዮ በዛ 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 ተሰክቶ ልክ አሁን አንተ እኔ እንደምንቀርጸው ያለ ማለት ነው። ተሰክቶ ይቀርጽልሃል። ከዛ እሱ እየተባዛ ለመመናን ይጨበጫ በየቤቱ ይታይልሃል። ኧረ አንተን ያክል ሴጣን አስለቃቂ የለም ይልልሃል። በቃ ራሱ ለራሱ ምስክር አጋንንትን በአጋንንት አለቃ ያስወጣል ይልልሃል። ይሄ ነው አየህ፣ ምን አይነት ዝቅጥት ውስጥ ነው ያለ ነው በእውነት። እንዴት አይነት ድኩማንን፣ ምን አይነት ያስተሳሰብ ወርሃማነት ነው። በምንም በክብር በፍጥረት በምን መተካከል አይደለም፣ በማይደርስብህ ኃይል አካል እንዲህ አይነት የመሾት ጥግ ላይ ሄዶ መቀርቀር ምን የሚሉት ውድቀት ነው። ስለዚህ አየህ ፕሮፌሽኑ ምን እንደሆነ አይታወቅም። እኔ አጥማቂ የሚል በዚህ በክህነት ተዋረድ ውስጥ አጥማቂ የሚል ተዋረድ የሚያመጣልኝ ካለ ታረማሉ። በክህነት አጥማቂ ተብሎ ባንብሮ ተድን በለው በምን የሚሾም አላውቅም። ግን በጸጋ አየህ ክህነት ባለው ላይ አድሮ በጸጋ ሲናገር ይሄ በወከባ አይደለም። በል አፈንያስ፣ በል ሂድ፣ በል እንዳታጎሳቁል፣ በል እያለ ሊያዝ የሚችልበት አግባብ
የለም ማለት አይደለም። ግን ይሄን በሚመስል ሰይጣናዊ አሰራር ገብቶ ያሰራ ያለው አልተገባ ነገር ግን ደግሞ ቤተክርስቲያናዊ መልክ የለው። እንግዲህ ቤተክርስቲያን ዝም አለች ሲባል አስተዳደራዊ ጉዳዩን የያዘው መዋቅር እንደዚህ ያለ ከቤተክርስቲያኒቱ ባህሪ ጋር የማይሄድ አይነት ልምምድ የበረታ እየበረታ ምዕመናንን እያጎሳቆለ እየጎዳ ሲሄድ ለምን ዝም አለ? እንግዲህ እርግጥ ለምን ዝም እንዳለ የሚያውቀው ራሱ ነው። በሩመር ደረጃ ግን የሚሰሙ የተለያዩ አይነት ነገሮች ይኖራሉ። እንግዲህ ጆሮ ጠገብም የሆኑ እንደዚህ በአለፍም የሚሰሙ ነገሮች ይኖራሉ። እንግዲህ እንደዚህ አይነት ሰዎች አግሬሲቭ ነው አካሄዳቸው አስተውለህ ከሆነ እና ምንድን ነው መልቲ ዳይሜንሽናል የሆነ ስትራቴጂ አላቸው። ቅድም እንዳልኩት ማርኬት ማይንድድ ናቸው። ስለዚህ ሰዎችን ይጠቀማሉ። ዝም ብለህ አንዳንድ ተርታ ሰው ዝም ብለህ ቁጭ ብለህ ስታስብ ስለ ጉዳዩ ላይ የሆነ የሆነ ቦታ ላይ ሄደው የሚያደርጉት ነገር እንዲያደርጉ ሲሆን እዛ ቦታ ላይ ያለ አካል ፈቅዶላቸው ነው የሚሆነው። እንደምታውቀው አይደለም እንደዚህ አይነት ተግባርን ለመፈጸም አውደ ምሕረት ላይ ወጥተህ ወንጌል ለማስተማር እኮ የአጥቢያ ኃላፊ ማንድነው አስተዳዳሪ ወዘተ ወዘተ በመዋቅር ያለን አካል ፈቃድ ማግኘት አለብህ አይደል? ስለዚህ የሆነ የሆነ ቦታ ላይ ሄደው እንደዚህ ሲያደርጉ እዛ ቦታ ላይ ያለው አካል ከዛም በላይ ያለው አካል ምናልባት በጥቅም ሊሆን ይችላል፣ ማምቻ በጋብቻ ሊሆን ይችላል፣ በተለያየ መንገድ ትስስር ያለው ውስጣዊ ትስስር ማይታይ ያለው አካል ፈቅዶለት በኮንፊደንስ አሁን ብዙዎቹ በኮንፊደንስ ነው የሚያደርጉት። እንደውም አንዳንዶቹ እስከ መመለክ የሚደርስ ደረጃ ላይ የመጡ አሉ አይደለ? ቅዱስ እስከ መባል ደረጃ ላይ የመጡ አሉ። ይሄ ነው በነገር ላይ ታርጌቱ ይሄ ነው። ወስዶ ወስዶ ራሱን ማስመለክ ላይ ይደርሳል። ሰውየው አምላክ ነኝ ብሎ ይገለጣል ማለት ነው። አንድ አለች አይደለ? መቤቴ እያናገረችኝ ያለች ሰው ላይ ምታፌዝ የከፋው እዛ ላይ ይሄዳል ማለት ነው። አየ ስለዚህ ምንድን ነው አዋቂዎቹ እነሱ ናቸው። አዋቂዎቹ ያልኩ ይሄን ለምን ዝም እንዳሉ ማለት ነው። ግን ዝም ብለን ያተጠናም ባይሆን በአሰምሽን ደረጃ ወይ ጥቅም ወይ ግዴለሽነት ወይ ትክክለኛ የቤተክርስቲያን ሰው አለመሆን ሊሆን ይችላል። ትክክለኛ የቤተክርስቲያን ሰው ሳትሆን ስትቀር ግድ አይኖርም ለቤተክርስቲያኒቱ። ጥቅም ሲሆን ደግሞ ሁሉ ነገር ይጠቀልላል አይደል? በቤተክርስቲያን ጉዳይ ቤተክርስቲያን ምዕመን አስተዳደራዊ ጉዳይዋ ወዘተ ወዘተ አጠቃላይ ሀብቷ ላይ ግዴለሽ ትሆናለህ። አንተ ትኩረትህ ጥቅም ላይ ብቻ ነው ማለት ነው። ስለዚህ ትደራደራለህ እና እንደዚህ አይነት ሰዎች እንደውም አንዳንድ ቦታዎች ላይ ታውቃለህ፣ ህንፃዎች ጭምር እየሰሩ አማ ያቀርባሉ። ገንዘቡን ቶ ገንዘብ በምንም የመጣውን እጅ መንሻ ቶ ህንፃ እየሰሩ እና አጥቢያ እስከ ማደራጀት ይደርሳሉ ማለት ነው። ሆነ ቦታ ይሰጣቸዋል፣ አጥቢያ ያደራጃሉ፣ ድርጊታቸውን ያሰፉታል። ዞሮ ዞሮ ምንድነው ተጎጁ ማን ነው? ምዕመኑ ነው። ምዕመኑ ነው ታርጌት የሚያደረገው ምዕመኑን ነው። ሁለንተናዊ ጉዳት ነው የሚጎዳው። ኢኮኖሚካሊ፣ ሳይኮሎጂካሊ፣ ሶሻሊ ይጎዳል። አብላጫውን ደግሞ በእምነቱ ጉዳይ ይጎዳል፣ በድህነቱ ጉዳይ ይጎዳል።
ይሄ ጉዳይ ከድህነት ጋር ከነገረ ድህነት ጋር ያለው ተሰሰረና ጠቀሜታ ምንድነው የሚለው መሰረታዊ ጥያቄ መስለኛል። ምንድነው ለድህነታችን ያለው አስተዋጽኦ አብርክቶ ምንድነው? እንደገና ደግሞ ቀደም ያልኳቸው ሶስት ነገሮች በምሳሌ ማንሳት ይቻላል። ኢኮኖሚካሊ ላላስፈላጊ ወጪ ነው የሚደረገው አይደል? ግዛ የማይባለው ነገር የለም፣ አምጣ ነው። ሰዎቹ ኢኮኖሚካሊ እየደረጁ እንደሚሄዱ ታያለ። ምዕመኑ ግን ዳቦ መግዣ ያጣል። ምስኪን ምን ዱር ነው። በቃ እንደ እሪያ እንደ አህያ ሜዳ ላይ አዋራ ላይ ጭቃ ላይ ያንከባለሉት ገንዘብ ይሰሩበታል። ነገር ያሉ ሰዎቹ ኢንተርፕሮነር ናቸው። ሳይኮሎጂካሊ ያልክ እንደሆነ በቃ እኔ መንፈስ ተጠቂ ነኝ ተገዢ ነኝ ከማለት በላይ የስነ ልቦና ውድቀት አይኖርም። በቃ አመንክ እኮ ራስን፣ በቃ አሸንፎኛል ሰይጣን ብላ አመንክ። ስለ ልቦና ብዙ ተደርጓል። በቃ በሰይጣናዊ ሽንፍፍራቸው ውስጥ ነቆሽ ባለ ቁጥር የበላኸውን እንጀራ እኮ ትጠረጥራለህ እኮ መልሰው መስቦብ ስከፍታል። እኔ ብዙ ሰዎች እንደዛ ነው በልተውት እንጀራውን ማን እንጀራ ይንጨረሰብኝ እንዴ የጋገሩት ሊጥ እንዴት በወቃው ባዶ ሆነ ሰልወይ ነው ይሏል። እኔ አንድ እናት ገጥሞኛል። ለሚገርም ዝም ብሎ ስጋት አለባቸው፣ የገዛ ልጃቸውን ይፈራሉ። የኑሮ የገንዘብ ችግር የለባቸውም። እንደ ድሎ ነው ልጃቸው ውጭ ናት። እንዴ ያላቸውን ገንዘብ መደበቂያ አጥተው ግቢ አጥር የሆነ ድንጋይ ምናምን ጋር ይታገሉላል። እዛ ቋጥኝ ድንጋይ ስር ለመደበቅ ማለት ነው። ወረቀት ገንዘብ ያ ወረቀት ነው። እሳቸው የሚያዩት መደበቃቸውን እንጂ ዝናብ ዘንቦ ያበላሸዋል የለም። ምን እንደሚሆን ታውቃለህ? ያስቀመጡበትን ቦታ ይረሱታል። ከዛ ልጅ ወሰደ ብሎ ነው የሚያምኑት። ይህ የስነ ልቦና መመዝበር የሚፈጥረው ችግር ነው። በቃ ፍራቻ ቤት መጣብኝ። እየገባ ይዋረዳል። እሱ ደግሞ አየህ ልጅህን በቃ ከልጅህ ትለያያለህ። ባል ከሚስት ላይ ያለ ያልሆነ ነገር ያወራል። በቃ ሚስቱ ላይ ባሉ ከጎረቤት እንደዛ። ይሄ አድጎ አድጎ የት ሄደ? ማህበራዊ ጉዳይ ላይ እጅግ በጣም ተከበረ። በሀገር አበርክቶ ላይ በጀግንነት የምታነሳውን ሰው በቪዲዮ ቀርጾ ያመጡልሃል። በዲያብሎስ አራክሰው የራሳቸውን ክብር ይገነባሉ። የዛን ሰው ለሀገር ያለውን አበርክቶ ከቁብ ሳይቆጥሩ ያራክሱታል። ይሄ እኮ ከሌ የአጋንንት መጫወቻ ሆና እኔ ነኝ ለዚህ ያበቋት የሚል ኢሜጅ ነው የሚፈጥረው። ሶሻል ይሄ ደግሞ የተጠራቀመ ኬዎስ ነው የሚያመጣው። ማህበራዊ ቀውስ ያመጣል። ትዳርን ለፍቺ የሰዎችን ክብር ማጉደፍ፣ ስም ማጥፋት። የቱ ቦታ ላይ ነው ሐዋርያት የሰዎችን ነውር የገለጡት? ብዙ ታምራት አሉ በአዲስ ኪዳን ታሪክ ውስጥ አይደለ? ክርስቶስ ራሱ የሰራቸው ደቀ መዛሙርቱ የሰሯቸው በሐዋርያት ስራ ላይ ተጽፎ የምናገኛቸው የቱ ቦታ ላይ ነው? ዲያብሎስን አዋርዶ የሰው ልጅ ከፍ ከፍ ለማድረግ እንጂ የዲያብሎስን ተሸናፊነት እርኩሰት
ለሰው ያለውን ጥላቻ ክፋቱን መግለጥ ነው እንጂ ሰውን አዋራ ላይ ያንከባለልክ አይታል ትግራይ ውስጥ ያደረጓቸው ነገር ቲት እንደሚጫውቱባቸው ያሉን ነገር ያጠበ ይሄ ቅባት ያድናል ይላል ቅባት ይሸጥልሃል የሙክተሪያ አንተ ከተለያየ ቀል ብሎ ከመርካቱ የሰበሰበውን ሙክተሪያ በፒካፕ ጭኖ ነው ይሄ ይሸጥልሃል በቃ ያን ሙክተሪያ ያሰው እኮ በቃ እንዴ ያለ እሱ ሰው የለም እኮ አይተዋል አንድ ሰሞን ወጣቱ ሆኖ የነበረው ነገር እንዴ ሞኖክሲዮን እኮ ከአለማው የመለየት እኮ አቃተ ነው ከበደን አሁን ድረስ አለ እኮ ቤተ ክርስቲያን በደጅ ዞሮ ማያክ ባሉ መቅጠር ያጋጥማሉ ለብ ሳልፍ እንኳን ሰላም ለቀያሉ አካ ኃይል ተኩና ጽፈልሱ እቴ ያመቅጠር ያብሮት ካለ ያቀባት ቤቱ ካለ ያ ምንድነው ቪሲዲ ቤቱ ካለ ዲር ታኩ እንደ ነካ አይ ከደህነት ያስወጣም አየ በመንፈሳዊ ልምምድ ውስጥ አሁን ይኸውልኛ ያገለገለን ያለ ነው አገልግሎት ሰውን ወደ እግዚአብሔር መልሶ የሚስጥር ተካፋይ አድርጎ በቃሉ አንጹ ለቤተ ክርስቲያን ምልልስ ለጾም ለጸሎት ማጣደፍ ከሆነ ቢቆም ነው የሚሻለው አው ታርጌት ማድረግ ያለበት የሰው ልጅ ክርስቲያናዊ መንፈሳዊ ለውጥ ያለውት ወስዶ ወስዶ ሰውየውን እንዲድን ድነተ ስጋ ወነፍስ እንጂ ከአጋንንት በቃ አላቀቀ ያለው ያለመልሶ ወደ ዘፈን የላከው መልሶ ወደ ቀደመ ግብሩ የላከው መልሶ ምናምን የራሱን ንግድ እዚ አይደለም ስለዚህ አየ ጉዳቱን ስታየው ሁለንተናው ምን ይደረግ ትክክለኛ የቤተ ክርስቲያኒቱ ቶፊት ከዚህ ጉዳይ አንጻር ቀኖናው ምንድነው ምእመኑ እንዲያውቅ ምን ነገር መቻላል በደምብ አንዳንድ አባቶች በጋድ ይወጡ ሲናገሩ ዩፎች አሏቸው ታጋለ ሰዎች ያሰማራሉ አይተ ሊሆን ይችላል የሚዲያ ወን ሰመቻ ማለት ነው እነኛን አባቶች በጉባኤ ቤት የበቁትን አባቶች እኮ ነው በእውቀት ተጠያቂ የሆኑትን ያራኩ ምን ያቃሉ እነሱ ዲ ከእውቀት ባዶ አዋቂዎቹ እነኚህ በሰይጣን ምንነት ጥናት የረከቁት ራሳቸውን አዋቂ አድርጎ እነኛን የጉባኤ ቤት መምህራንን የኔታዎቹን ምናምን ሲያራክሱለት ሰማለ ግን እንደዛም ይሁን ደፍረው ወጥተው ነገር አለባቸው እየተናገሩ ያሉ ሰዎች ይልቁንም ደግሞ በአስተዳደራዊ ጉዳይ ላይ ከቁንጮ እስከታች ባለው ማቀር ሁሉ የጉዳዩ ባለቤት ነው ምእመኑም ደግሞ ድርሻ አለው አንደኛ ማውቅ ያወቀው ቤተክርስቲያን መጠበቅ ነው ማለት አየ ላጠገቡ ላለው መንገር አይደል መንገድ እኮ አይደለም በቃ ሳይ የሰይጣን መንፈስ እየተመላለሰ አስቸገረው አስቸገረኝ ካለ አንዴ እንደው ጥሩ ጥሩ ገዳማት አጥቢያዎች እኮ አሉ ቃል ኪዳን ያላችሁ የደንዝም ለቁጭ ስላልክ ብቻ ድራሹ የሚጠፋ ማለት ነው አይ ማጥፊያ መንገዱን ማወቅ መቻል አለብን ይባስ ብሎ ደግሞ እኮ የባሰው ስርማሽ ቅጠል በጣሽ ጋር ደግሞ የሚሮጥ አለ እኮ ታቃለህ አይደል የባስ ብሎ ምንድነው ይከመርበት አይከመር በረደኝ ይያልክ እንደምትደረበው እንደዚህ ለከረምቱ ብርድ ብድልብስ ማለት ነው ይከመራል ለለ ወላ መገላበጥ እስኪ ቸግር ይደርሳል ማለት ነው ክብደቱ ለዛ ወይ አፍኑም ሊገል ይችላል እንዴዛ አንተ ሙቀት ፈልገልኩ አና ይሄንን አየ ይሄንን አውቆ መመኑ ትክክለኛ የቤተክርስቲያን ትምህርት ምን ይላል ይሄ ጉዳይ ደግሞ ከምን አንጻር ነው ለኔ ጥቅሙ
ሰዎቹስ እንዴት አይነት ሰዎች ናቸው? መፈተሽ መቻል አለባችሁ። ከክርስትና ህይወት አንጻር፣ ከመንፈሳዊ ህይወት አንጻር፣ ከቤተ ክርስቲያን ዶግማ ቆኖና አንጻር መፈተሽ መቻል አለባችሁ። ወፈት ያለ ቁመና ያላቸው እንደሆነ የቤተ ክርስቲያን አካል አይደሉም። የቤተ ክርስቲያን አካል ካልሆነ ደግሞ እንዴት አድርገ ነው? ይልቁንም ደግሞ የክህነት ተዋረድን ትክክለኛ ሐዋርያዊ የሆነ የክህነት ተዋረድን ጠብቆ ባልመጣ ክህነት አይደል? ልክ እንደ ሲሞን መሰሪ እኮ ነው አይደል? እንደ ክህነቱ ራሱ የነ ቅዱስ ጴጥሮስን እናንተ ያደረጋችሁትን ታምር ለማድረግ ብሎ አማሃ ያቀረበ እንትን በሉልኝ፣ ሽጡልኝ፣ ኃይላችሁን ሽጡልኝ፣ ከዛ ኮሚሽን አስባለሁ አይነት ነገር ነው። አይ ስልጣኑ ስልጣኑ ከህነቱ ምእመኑ ማሞኛ ነው። ይኸው መስቀል ታወጣለህ፣ ችግር አለበት ደግሞ ምእመኑ። አንተ መስቀል ካወጣ ምን ችግር አለበት? አዙሮ እኮ አይም እኮ ምንድነው ከመጣ ፈትሽ ይላል። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ይሁን ከዛኛው አካል ሆኖ እንደሆነ መርምሩ። መጽሐፍ ነው የሚለው መጽሐፍ ቅዱስ። ዝም ብለህ ብቻ ማቅበስበስ እያንዳንዱ አካል ድርሻ አለው። ምእመኑ ግን በቃ ይውቅበት፣ ለራሱ ልጭው፣ ለራስ ስጥል ጣፍጥ ነው። ኳስ ሆኖ ከቀረበ ማንም ይጠልዘዋል፣ ምንም እንትን የለውም እኮ ከምታየው ነው አሉ። የተማሪያ መጣች መጠለዝ ነው፣ ገብረ ማርያም መጣ መጠለዝ ነው፣ ባለ መቁጠሪያው መጣ መጠለዝ ነው። በቃ መጫወቻ ነው። አንተ እኮ አንዳንድ ቤት ደግሞ እዛ ቤት አንግባ እንጂ እንዴ የባንክ ቡክ አምጣ እያለ አይተሃል አይደል? እንዴት አድርጎ እንደሚጫወትበት እንደው ክርስቶስ የተሰቀለለት ህዝብ እኮ ነው የህዝብ አንተ እስከዚህ ድረስ እንዲሆን ራሱን አሳልፎ ሲሰጥ፣ እንግዲህ አንተ ከምዕመኑ በላይ ማን ነው ሰውየው? አንተ ከሆንክለት ምን አስጨነቁ? እሱ ቢዝነሱ ነው፣ ነጋዴ እኮ ከገዛኸው ምን አስጨነቀው? እሱ መሰሱን ገሰሱን ማለ ቀላቅሎ ይሰጣል። ኖ ስንዴውን ነው የምፈልገው ካልክ ወዶ ሳይሆን በጉንዶ ስንዴውን ይሰጣል፣ ከቻለ ካለው ማለት ነው። እንክርዳድ ከሆነ ያለው በቃ ግብይቱም አይሆንም ማለት ነው። ውሏችን ከእንክርዳድ ከባለ እንክርዳድ ምዕመኑ ጋር ችግር አለ። በቃ ይከተላል የመጣውን ክፉና መንዘራ ትውልድ ምልክትን ይሻል ምልክት የሰይጣን ማስለፍለፍ ማናገር ቁጭ ብሎ ዲል ማድረግ ያሉ ከሰይጣን ጋር እንደተው እንጂ የታደሉት እኮ ከመላእክቱ ጋር ነው የሚያወሩት እኮ ማኑ እንዴ ማዛ የተለየ ማዛ ሸተተኝ የትኛው ቅዱስ ነው አጠገብ ያለው ክርስቲያን እኮ ነው የሚያስጨንቀው እኮ ማዛው ቢያንስ የአንድ ቅዱስ ማዛ እንደ ማዛው እንዲሸት አጠገብ ድምፁ ይቅር እሱ ነ የሚናፍቅ መች እግዚአብሔር ናቸው ፊትህን አሳየኝና በቃኝ አለ ሙሴ እኮ ፊቴ ማየት አትችልም፣ ጀርባዬን ታያለህ። እንደዛ እኮ ነው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ሲል ቅዱስ ጳውሎስ ምን መሰለ? የዚህን ዓለም ንቁ ኑሮ ንቁ፣ ክርስቶስን ማየት እኮ በመከራ ውስጥ ሆኖ የሚያስቡት ይህን ነው። ቅዱሳን ይህን ነው የሚያስቡት። መቼ አይቼው እግዚአብሔርን? መቼ አይቻት እመቤቴ? መቼ አይቻቸው መላእክቱን? ለሰው ልጅ በቀን ስንት ጠባቂ መላእክ አሉ? ሁለት እየተቀያየሩ ይጠብቁታል። አይቶ ታውቃለህ መላእኩን? እንደው ዳናውን ኮቴውን ዳናውን ሰምተህ ታውቃለህ? ተገብ እናውቃለን። ጭራሽ አንተ ወርደ ከወንበር ዘርግተ ከዲያብሎስ ጋር ዲያሎግ ረባክ እኔን ጎበዝ እያልከው ማለት ከዚያ ይመሰክር ሰሙ እንግዲህ
ለነተክልዬ ነበር የተባለው እነሱ በጸሎት ነው ግጥም ማርጎ በጸሎት ሌላ ምንም እኮ አይሰሩ ወንጌል ያስፈፋሉ ጸሎት ያንተ ያለበት የተነግባ አረታው የተባለላቸው ቅዱሳን ከዛ እነኚህ ምን ያስበላሉ ሰይጣኑን ልካውን አንተ እንዳልከው ማለት አንተ በቃ ባለ አልቻለም በቃ አንተ ያያለው ከዛ ቤት እኮ ነው ያመጡት ለምምዱ ዛ ቤት እኮ ነው የነበረው እኮ እንዴ አንተ ያያለ ኮፒ ፔስት አድርጉና አንተ ያያለ አስባው ዞሮ ዞሮ ያው ይወቀበት ነው ይወቀበት የቤተክርስቲያኒቱን ትምህርት ትውፊት ቀኖና ከጉዳዩ አንፃር ይወቅ ከዛ ባሻገር አሁን እነኚህ በማህበራዊ ሚዲያ ላይ በመላይ ምናምን የሚከዱት በቃ መህመድ ነው ያለበትን ደረጃ ማሳያዎች ናቸው የበለጠ የቀለለው መንገድ ተጠቀማለ አንተ ምንም እንትን የለውም ማርኬቱን ያያየ የቀለለው መንገድ እየተጠቀምክ ትሄዳለህ ምክንያቱም ታርጌትህ ማርኬቱ ነው አንተ እኮ ውጭ ብሎ የሚያይህ እንደገና ደግሞ ሐሳብህን የሚገዛ ሰው ካለ ኮንተንት አያስጨንቅህም እኮ አይደል ማህበራዊ ሚዲያው ደግሞ ለዛ ነው እኔ ኮንተንት የሚያስጨንቀው በቁጥር ጥቂት ልታገኝ ትችል ይሆናል ከዛ ውጪ ኮንተንት ማተር አያደርግም እውነት ለመናገር ይሄንን የምታውቀው ፌስቡክ ላይ ግባ የተለያየ አይነት የሰውነት ክፍሏን እያሳየች ለሚያሳይላትን አልባስ ለብሳ በተለያየ አይነት ፍትወተ ቀስቃሽ ስታይል ፎቶ የተነሳች ሴት ምስል ብዙ ሼር ብዙ ላይክ ብዙ ኮሜንት ቲክቶክ ላይ ይገባ ብዙ ቪው ያለው አቴው ባቴው የሆነ ነገር ያለው ምንም በቃ ይገባ ማለት ይሄ ምንድነው ይሄ ጀነራል አሰስመንት ሉሰድ ካልክ እዛ የማህበራዊ ሚዲያ ዓለም ላይ ያለው ኃይል ሰው የስነልቦናውን ውቅር ይነግራል ማለት ነው ስለዚህ ይሄንን ሲረዱት እኔ እንደውም እንደሚመስለኝ ኢትዮጵያውያን ለጥናት ቀላሎች ነን ካለንም ስለተገኘን ራዋውያኑ ቀላል ቀላል በሆኑ ፕላትፎርሞች ማህበራዊ ሴታችንን እየናዱት አሁን ያለንበት ደረጃ ላይ ደርሰናል ሶ ለብዙ በአቋራጭ ሄዶ ለመበልጸግና ፖፑላሪቲ ለማግኘት ፍላጎት ላላቸው ሰዎች ደግሞ ለዚህ አይነት የቲክቶክ የዩቲዩብ የፌስቡክም ፕላትፎርም የተመቸ ነው እና ያው መታየው ነው እንግዲህ ትምርት በቃ የሚጠበቅ ነው አለ ማህበራዊ ሚዲያ ላይ ግን ፋውስ ፕሮግራም ነው አለ ለተጀምሮላው እና የደውሎ ምናምን በቃ እንዳልኩ ነው ቀደም ኖርማል አይነት እንትን ሆኗል የምንም ደረጃ ነው የሚያሳየው የምንም ደረጃ ሲደመር የቤተክርስቲያኒቱ አስተዳደራዊ መዋቅር ድክመት ቢኮዝ ይሄ ነገር እኔ አይደለም መመናን ከዚህ ነገር ተጠበቁ ያልተቋረጠ መግለጫ እኮ ያስፈልጋል እኮ ያልተቋረጠ ሜጀርመንት ያስፈልጋል እኮ አይደል ለምጫ ንዋያተ ቅዱሳቷን እኮ ማስጠበቅ የሚችል መዋቅር እኮ አልታደለችም የቤተክርስቲያን አስተዳደራዊ መዋቅር አይደል ማንም መቁጠሪያውን እንደፈለገ ሲያደርግ ከበሩን መቋሚያው እንደፈለገ ሲያርግ በቃ ዝም ብሎ መመኑ ብቻ ያለክሳል የውጣ ሚዲያ ላይ ማለት ነው በቃ የኛውና ምን ይያለ እሱ ደሞ መፍቲያ መዋቀራላት ያስተዳደራዊ መዋቀሩ ወርምቻ መውሰድ አለበት መመኑ ደግሞ ፑሽ ማድረግ መቻል አለበት ይሄ የነቀው መመን ይሄ ማታለያ መመነን እየበላ የቤተክርስቲያኒቱን ክብር ያጎደፈ
አስተምሮ ከሰጣዎችም የተመቹ ናቸው እንደምታውቁ ከነኛ አካላት ጋር ታድሶ በለው ምን በለው በአንጃ ነው የሚሰራው አብሮ ማለት ነው ስለ ውስጥ ይተሳሰራል እንትርትር የለው ፋሲሊቴት አድራጊዎቹን ከኋላ ላይ ብታያቸው እኮ በቃ አንቲ ቤተክርስቲያን የሆኑ አካላት ናቸው ስለ ሰው ልጅ ነፍስ ጥፋት የቆሙ ሰዎች ናቸው የምታገኛቸው አካላት ቡድኖች ናቸው የምታገኛቸው ስለዚህ የነቃው ምእመን ነው ይሄ ነገር እንደዚህ ነው ይሄ ነገር እንደዚህ ምን ይሏሉ በርግጥ ግን በቂ አይደለም አንዱ አካልም ይሄ ሊሆን ይችላል በቂ አይደለም አንተ የሆነ ነገር ባልክ ቁጥር አጻፋ ዘመቻ አለ ያንን ዘመቻ ደግሞ የሚቀለብስ እንጂ ቤተክርስቲያን በክብር ማትጎድፍ ማንም ሊነቀንቃት ማይችል መሰረቷ ጽኑ የሆነ የሰው ልጆች አቻሏትም የተባለች ናት አይደል ይሄ መለኮታዊ ቃል ኪዳን ያላት መሰረቷ ክርስቶስ የሆነ ናት ሶ ትንሽ በሰራህ ቁጥር ትደፍቀዋል ያንን አካል ግን የኛ ለመስራት የመመኑ ዝም ማለት በቸልታ ማለፍ ነገሮች እየገነገኑ በበሬው ግማኑ በእንቁላሉ ጊዜ ሳይሆን ቀርቶ በሬ አክሎ ሲሄድ አይነት ነገር ሆኗል ማለት ነው ስለዚህ መፍቴው እርምጃ ነው ከላይ እስከታች ባለው እኔ ግን ምእመኑ ድርሻ ይወሰድ ነው መጠበቅ ለየትኛውም አይነት ጉዳይ መፍቴህ አልሆነ ነው አቀረን መጠበቅ ነው አካል መፍቴህ አልሆነ ነው ስለዚህ ለራሳችን ስንል ነገ ልጆቻችን የነገው ትውልድ ይህንኑ ልምምድ ይዞ ሄዶ ተግበስብሰን ተያይዘን መግቢያችን ሲኦል እንዳይሆን ምክንያቱም በትውልድ ውስጥ በየትኛውም አይነት ሰው ነፍስ ላይ ተጠያቂ ነን እኮ አይደል እንዴ ክርስቲያን ስትሆን ሁሉ ወማሩ እኮ ለሁሉ ምእመን እኮ ነው ተጠያቂ ነን ሰው ዝም ብሎ ሲጠፋ እንዴት ታያለህ አንዱ ስለ አንዱ ድክመት ስተት ይጨነቅ ይላል መጽሐፍ ይጸልይ ይላል ስለዚህ ያንን ማድረግ ግዴታችን እንደሆነ አስበን መጮ እርምጃ መውሰድ መቻል አለብን ይሄ ነው እንግዲህ እኔ የሚሰማኝ